ሰላም ውድና የተከበራችሁ የፍሬ ህይወት ስኪችን ቤተሰቦች፣ ዛሬ እንግዲህ ለላችሁ የመጣሁት የህልበት ማባያ ሶስ ነው። በሁለት ፓርት ነው የምሰራው። ዛሬ ሶሱን እሰራለሁ። በሚቀጥለው ፕሮግራሜ ደግሞ ህልበቱን ከሶሱ ጋር ይዘላችሁ እመጣለሁ። ምክንያቱም ህልበት ራሱን የቻሉ ስቴፖች ስላሉት መጀመሪያ አሁን ዛሬ እንግዲህ የምሰራው ሶሱን ነው። በሚቀጥለው እንደምታዩት ተስፋ አደርጋለሁ። እዚህ ጋር እንደምታዩት ውሃ ጥጃለሁ። ፈልቷል ውሃው። ምከተው ቲማቲሙን ነው። ቲማቲሙ ስለሆነ የሶሱ ዋናው ግብአት። ከአንድ ደቂቃ በኋላ አውጥቼ ቆዳውን ልጠዋለሁ። በቀጥታ ወደ ስራው ልግባ። ስለምትከታተሉ በጣም አመሰግናለሁ። በርበሬ እና የቲማቲም ድልህ። ዋናው የሶሱ ግብአት ቲማቲሙ ስለሆነ ቲማቲሙን በዛ ነው ያደረኩት። ሽንኩርት ከትፋለሁ። ሽንኩርት እንግዲህ ያዘጋጀሁት የአበሻ ሽንኩርት ወይንም ደግሞ ሻሎትስ ነው። ለሁለት ኪሎ ቲማቲሙ ሁለት ኪሎ ነው ያረኩት። ሽንኩርቱ ደግሞ አንድ ኪሎ ነው። ኦኬ፣ ሽንኩርቱን ልጬ ጨርሻለሁ። ያ ነጭ ሽንኩርት ያበዛሁት ምክንያት በጣም ነው የሚያጣፍጠው። ኦኬ፣ ዘይቱን ጨምሬያለሁ። እንደዚህ አድርጌ ሽንኩርቱ ከተቁላላልኝ በኋላ ነጭ ሽንኩርቱን ደግሞ አሁን እጨምራለሁ። ነጭ ሽንኩርቱ ከገባ በኋላ ቶሎ ስለሚቃጠል ቶሎ ብዬ አሁን ደግሞ ቶሜቶ ፔስቱን ነው የምጨምርበት። የሶሱ ዋናው ቁልፍ ግብአት ቶሜቶ ፔስቱ ነው፣ ወይም የቲማቲም ድልሁ። ምክንያቱም ትንሽዬ አሲዲቲነት ነገር ስላለው ለሶሱ በጣም ቆንጆ ጣዕም ይሰጠዋል።
ደግሞ እንግዲህ በርበሬ ነው መጨመረው። ዘይቱን አይታችሁት ከሆነ በጣም ትንሽ ዘይት ነው ያደረኩት። አሁን በርበሬውን ደግሞ ጨምረና ትንሽ ዘይት ደግሞ ጨምርበታለሁ። በርበሬው ትንሽ ከተቆላላ በኋላ አንድ ኩባያ ነው ማረግበት። በርበሬው እየተቆላላ ነው። አሁን ደግሞ ትንሽ ዘይት ጨምርበታለሁ ቲማቲሙን ከማስገባቴ በፊት። ቶሎ ቶሎ ማማሰል ይፈልጋል ምክንያቱም ውሃ ስለሌለ። በደንብ ነው ትክትክ ያለው ጥብስ ብሏል በርበሬው ሽንኩርቱ። አንድ ኩባያ ደግሞ ውሃ ጨምርበታለሁ። ይሄንን ጨምርበታለሁ በቃ አንድ ኩባያ ናትቺ። መከለሻ ቅመም ደግሞ ጨምርበታለሁ።
ጨው ጨምሬበታለሁ ከካሜራው እጪ። እዚህ ሸክላ ድስት ላይ ገልብጬ አሳያችኋለሁ። ይሄ እንግዲህ እንደዚህ እንደምታዩት ያማረ በጣም ቆንጆ የሆነ የህልበት ስጎ ሰርቻለሁ። ስለዚህ በሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ቆዩልኝ። በጣም አመሰግናለሁ።